በወታደራዊ አሽከርካሪዎች የምረቃ ስነ ስርዓት ላይ ተገኝተው ለተመራቂዎች የስራ መመሪያ ንግግር ያደረጉት የደቡብ እዝ ምክትል አዛዥና የሰው ሀብት ልማት አገልግሎት ኃላፊ ብርጋዴር ጄኔራል ገብረ ህይወት ሳሲኖስ በሀገራችን ብሎም በተቋምና በእዝ ደረጃ በከፍተኛ ሁኔታ እየደረሰ ያለው የተሽከርካሪ አደጋ ለመቀነስ እንዲቻል እዙ የሚያሰለጥናቸው ወታደራዊ አሽከርካሪዎች በሙያው የበቁና በዲሲፕሊን የታነጹ እንዲሆኑ ከፍተኛ ስራዎች በመስራት ላይ ይገኛሉ ብለዋል። አሽከርካሪዎች በተሽከርካሪ አደጋ ምክንያት ለሚጠፋው የሰው ህይወትና ንብረት ኃላፊነት ሊሰማቸው ይገባል የሚሉት ምክትል አዛዡ ለምረቃ የበቃችሁ ወታደራዊ አሽከርካሪዎችም በእዝ ደረጃ አደጋን የመቀነስ እቅድ አካል በመሆናችሁና በተቋም ደረጃ በከፍተኛ ውጪ የገቡት ልዩ ልዩ ተሽከርካሪዎች ረዥም ጊዜ አገልግሎት እንዲሰጡና ለታለመላቸው ግብ እንዲውሉ ድርሻችሁ ከፍ ያለ በመሆኑ የተሰጣችሁን ኃላፊነት በብቃት መወጣት ይጠበቅባቸዋል ብለዋል። 2012 ወደ 44 መኪናዎች ግጭት ደርሰዋል። ይሄ ሁሉ የሽፈር ስንፍና ነው ላይባል ይችላል። አብዛኛው ግን የሽፈሮች ችግር እንደሆነ ይታወቃል። እናንተ ጋር ማስተላለፍ የምንችለው አንደኛ፣ ከሁሉም በፊት አንድ ሽፌር ሙያተኛ የሆነ ዲሲፕሊን መሆኑ ነው። ይዞ የሚሄደው ህይወት ነው፣ ራሱ ነው፣ የራሱ ህይወት ጭምር ነው። ይዟቸው የሚሄዱ ወታደሮች ንብረት ነው የሚሄደው። ስለዚህ እዚህ የተማራችሁ ነገር በደንብ ሰልጥናችኋል። በተግባር ዲስፕሊን በተሟላ የሺፌር ስነ ባህሪ ያሟላው መንገድ መስራት አለባችሁ። የስልጠናውን አጠቃላይ ሂደት አስመልክተው ሪፖርት ያቀረቡት የእዙ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ደጀኔ ጸጋዬ በበኩላቸው ሰልጣኞች በስልጠና ቆይታቸው ከመሰረታዊ የማሽከርከር ስነ ባህሪ ጀምሮ የመንገድ ስነ ስርዓት ትምህርት፣ ሊተገበሩ ስለሚገባቸው የጥንቃቄ ደንቦች፣ የመሰናክልና የሌሊት ልምምድ እንዲሁም ረዥም በረራዎችን ማዕከል ያደረገ የአሽከርካሪ ስልጠና ለ9 ወራት መከታተላቸውን ተናግረዋል። አጠቃላይ ለስልጠና 5 ወር ከ13 ቀን የፈጀ ሲሆን ከ110 ሰልጣኞች ውስጥ 103 የተሽከርካሪ አሽከርካሪ ሰልጣኞች በሚገባ ስልጠናውን አጠናቀው ለዛሬ ምርቃት በቅተዋል። አሽከርካሪዎች ከማንም የበለጠ ኃላፊነት ያለባቸው በመሆኑ እያንዳንዱ እንቅስቃሴያቸው ጥንቃቄን መሰረት ያደረገ መሆን ይገባዋል ያሉት ኮሎኔል ደጀኔ ይህን መነሻ በማድረግም ሰልጣኞች በሚያሳልፉት የስራ ጊዜ ምቹ ሁኔታን ሊፈጥር የሚችል አቅም ፈጣሪ ስልጠና እንደወሰዱ በሪፖርታቸው አብራርተዋል። ከሰልጣኞች መካከል በከፍተኛ ውጤት የተመረቁት 50 አለቃ ተማረ አይን አዲስ፣ 50 አለቃ ቢራቱ አሳና 10 አለቃ ምላሽ በርሄ እንደተናገሩት ስልጠናው በአሽከርካሪዎች ጥፋት ምክንያት ሊከሰት የሚችለውን የተሽከርካሪ አደጋ ለማስቀረት የሚያስችል አቅም ፈጥሮልናል። እኛም የወሰድናቸው ዘርፈ ብዙ ትምህርቶች ከነባር ሙያተኞች ልምድ ጋር በመቀመር የተሰጠንን ኃላፊነት በብቃት ለመወጣት ዝግጁ ነን ብለዋል። አደጋ የሚከሰተው አብዛኛው የተሽከርካሪ ደህንነት ባለመጠበቅ ስለሆነ እነዚህ ደግሞ አደጋ እንዳይከሰቱ አስፈላጊውን ዝግጅት እንዳደረግ በትምህርት ቤቱ በአሰልጣኞች በቂ የሆነ ስልጠና ሰጥቶናል። ይህንንም በሄደን በምንገባበት ባህዳችን አስፈላጊ ስራ እንደምንሰራ እናረጋግጣለን ማለት ነው። ያን እነሱ ሲያሳዩ የነበሩን ጥንቃቄዎችን አስቀጥለን በሙሉ እውቀት ወደ ስራ እንድንገባ ከፍተኛ ዝግጅትና ብቃት ላይ እንገኛለን። ብዙ ቻለንጆች አሉ። ይሄ ደግሞ ችለን 9 ወር አብረን ከወንዶች ጋር ደከመን ሰለችን ሳይል በአስተማሪዎቻችንና በግቢ አስተዋጽኦ ያው እዚህ ደረጃ ደርሰን ለዚህም በቅተናል ማለት ነው።